السماء وولد ومنفس قدس أهدو أملك آمين. يا آمين لصوف ودتنا سامنت قدست قدوس الجامير قدوس عيان قدوس يوزي موز ليانس قدست ميتكسر يمتعمل قبلك قدوس مرد قدس علي كبرة مرات المتقوم يعلو يقلس قس سيمون قدست سيدك ميتنجيت يتكبرت يتمرتك مالتنو ليو كبور يأمونو إجزابير كفترطات ليتو سوالنا مراكتم سيمون لما قدس كبور لمورس نو يفترات بازي هلت በቤተክርስቲያን አስተምሮ ሶስት ነገሮችን እናያለን። አንደኛ የእግዚአብሔር ቅድስና፣ ሁለተኛ ለሰው ልጆች የተሰጣቸው ቅድስና፣ ሶስተኛ ስለ ስልበተ ክርስቲያን ቅድስና፣ አራተኛ ከርኩሰት ስለ ተቀደስንበት ምስጢር። በባህሉ ቅዱስ የሆነ እግዚአብሔር ለቅድስና የጠራቸው ልጆቹ ቅዱሳን እንዲሆኑ ይፈልጋል። ቅድስና እግዚአብሔር የባህሪ ገንዘቡ ልጆቹ እንዲህ ብሎ ያዛቸዋል። እኔ እግዚአብሔር አምላካችሁን እና ሰውነታችሁን ቀድሱ ቅዱሳንም ሁኑ። እኔ ቅዱስ ነኝና በምድርናይም ለምሳ ተንቀሳቀስ ሰውነታችሁን አትተኩሱ። እኔ አምላካችሁን ምንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ። እንግዲህ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ። ዘሌዋውያን ምዕራፍ 11 ከቁጥር 44 ከ45 እግዚአብሔር ቅድስና የሚወደው ሰው አይደለም፣ እራሱ እግዚአብሔር ነው። ክብር አይል ክቡር ጻድቅ አይል ጻድቅ ቅዱስ አይል ቅዱስ ባህሪ ነው። እግዚአብሔር እኔ ቅዱስ ነኝ ያለው እግዚአብሔር ራሱ ነው። ሰው እኔ እንዲህ ነኝ ሊል ይችላል። በሁለት መንገድ አንድ ከተሰጠ ስጦታ ተነስተው ሁለት ከሌለው ነገር ራሱ እየመሰለው እንዲህ ነኝ ሊል ይችላል። እውነተኞቹ ከተሰጣቸው ይናገራሉ። ለምሳሌ ነቢዩ ኤልያስ በምድር ላይ አመፅ በተነሳ ጊዜ ፈሪሃ እግዚአብሔር ከሰው ልጆች በራቀ ጊዜ በፊቱ ያቆሙለት እግዚአብሔር ከሰው ልጅ በረቃ ጊዜ በፊቱ የቆምሁለት እግዚአብሔር ሕያው ነው፣ ምስክሬ ነው። በእነዚህ ዓመታት ከኔ ቃል ውጪ ዝናብ አይዘንብም ማለት ሆነም። አንደኛ ነገር ምዕራፍ 17 ከቁጥር 1 ቅዱስ ገብርኤል እኔ በእግዚአብሔር ፊት የሚቆመው ገብርኤል ነኝ፣ እንድናገርህም ይህችንን የምስራች እንድሰብክልህ ተልኬ ነበረ። የሉቃስ ወንጌል ምዕራፍ 1 ከቁጥር 19 የግብፁ ንጉሥ ፈርዖን እግዚአብሔር ማነው የማኖራችሁ የማዛችሁ እኔ ነኝ ብሎ እስራኤላውያንን አስጨንቆ ነበረ። ግን እግዚአብሔር ማን እንደሆነ በአስር ነገሥታት በአስራ አንደኛ ሞተ በኩር አሳይቶታል። ናቡከደነጾር ፀሐይን የማወጣው እኔ ነኝ ብሎ በትንቢት ተናግሮ ነበረ። ሰባት ዓመት እኔ ለእንስሳት ሳር እየጋጠ እንዲኖርና ማን እንደሆነ እስኪረዳ ድረስ በበረሃ አስቀምጦታል። እግዚአብሔር ግን ቅዱስ ነኝ ቢል በባህሪ ቅዱስ ስለሆነ ነው። እኔ የህይወት እንጀራ ነኝ ሲል ዓለማትን የሚመግብ ባለጸጋ ስለሆነ ነው። እኔ ትንሣኤና ህይወት ነኝ ሲል ህይወት መሆኑን አሳይቶ ነው። እኔ የዓለም ብርሃን ነኝ ሲል እኔ እውነተኛ እረኛ ነኝ ሲል እኔ መንገድም እውነትም ህይወትም ነኝ ሲል ሆኖ አሳይቶ ነው። ስለዚህ በዛሬ ሁለት እግዚአብሔር ቅድስና በስፋት የሚብራራበት ልዩ እለት ነው ማለት ነው። ሁለተኛ የሚታየ የፍጡራን ቅድስና ነው። የፍጡራን ቅድስና በሁለት መንገድ ይገለጻል። ቅዱሳን ሰዎችና ቅዱሳን መላእክት ብለን እንከፍለዋለን። የፍጡራን ቅድስና የሚሰጥ የሚነሳ ነው። ከጠበቀው እንደተሰጠ ይኖራል፣ ካልጠበቀው ይወሰድበታል። እግዚአብሔር ፍጥረታትን ሲፈጥር ቅዱሳን አድርጎ ነው ርኩስ አድርጎ ይፈጠራል። ፍጥረት የለም። ለዚህም በስነ ፍጥረት አንቀጽ ስንመለከት እግዚአብሔር የፈጠረ ሁሉም መልካም እንደሆነ አየ በማለቱ ያስረዳል። ኦሪት ዘፍጥረት ምዕራፍ አንድን ማየት ተገቢ ነው። ከመላእክት መካከል እግዚአብሔርን እየቀደሰ እንዲኖሩ የተፈጠሩት ቅዱሳን መላእክት ያልሆነውን ነኝ በማለት በአረመ መላእክት ሽብር እንዲፈጠር በማድረግ የመጀመሪያው አመፀኛ ዲያብሎስ ቅድስናው አስወስዷል።
በዲያብሎስ ምትክ እግዚአብሔርን ያመሰገነ እንዲኖር የተፈጠረው የሰው ልጅ ቅድስናውን በፈትው ስጋዊ አስወስዷል። ህግ ሲጥሱ ቅድስና ተነስቶባቸዋል። ለብሳውት የነበረው የብርሃን ልብስ ተገፏል። ስለዚህ የተቀደሰችው ምድር በሰው ልጆች ኃጢአት ረከሰች። ወደዚህ የቅድስና ስፍራ ሊመልሰን ነው። እኔ ቅዱስ ነኝ እና እናንተ ቅዱሳን ሁኑ ያለው። ሶስተኛ ሰንበተ ክርስቲያን ቅድስት ናት። ከዕለታት ሁሉ ተለይታ እግዚአብሔር ያረፈባት ለፍጡራን እረፍት ሆን ዘንድ ለይቶ ያከበራት ዕለተ ቅዳሜ ሰንበት ናት። በኦሪት ዘጸአት ምዕራፍ 20 ቁጥር 7 አክል ሰንበቱ ለአምላክ ከአምላክህን ሰንበት ትቀድሳት ዘንድ አስብ ይላል። በብሉይ ኪዳን የነበረችው ቅዳሜ ሰንበት ለሰው ልጆች እረፍት እንድትሆን የመጠራት ናት። ህዝበ አይሁድ ቅዳሜ ሰንበትን በልዩ አከባበር ያከብራታል። ውሃ ይቀዱ፣ እንጨት አይሰሙ፣ የተዘጋ ከፍቱ፣ የተከፈተ አይዘጉ። አሁን ድረስ በዕለተ ቅዳሜ ሰንበት ጠላቶቻቸው መጥተው አጥቅተዋቸው እስኪሄዱ ድረስ ቅዳሜ ሰንበት ገብታ እስክትወጣ ድረስ እንቅስቃሴ ባለማድረግ ያከብራት ነበረ። የአዲስ ኪዳን ሰንበት ጌታችን የተነሳባት እኛም የምንነሳበት ለሐዋርያት መንፈስ ቅዱስ የተላከባት ልደተ ቤተክርስቲያን የምናገርባት ጌታችን ይመጣበታል ብለን የምንጠብቃት ሰንበት ክርስቲያን ቅድስት በአዲስ ኪዳን በልዩ መንገድ እንደ ፈሪሳውያን ተዘለልን ሳይሆን ነቅተን ንስሐ ገብተን እየተቀደስን አምላካችን እንደት የምንጸናበት ሰንበት ክርስቲያን ቅድስት ዕለታት በሙሉ ሲያልፉ አንዲት ቀን የዘላለም ፀሐይ ሳይጠልቅባት ቀንና ሌሊት ሳይፈረደግባት የምትኖር ቀን አለች። እርሷም ሰንበት ክርስቲያን ቅድስት ናት። ለዚህ ነው ሌላው እኛ ከርኩሰት የተቀደስንባት ቅድስተ ቅዱሳን ድንግል ማርያም ናት። ሰው ከርኩሰት እንዲቀደስ ተቀድሳ ቅዱሳውያን ጥብቃ ለቅድስና ነው የጠራው። በአዲስ ኪዳን ያለው ቅድስና የተገኘው በድንግል ማርያም አማካኝነት ነው። መልአኩ ቅዱስ ገብርኤል አንቺ ከሴቶች መካከል የተባረክሽ ነሽ፣ አንቺ ቡሩክት ነሽ፣ የማኅፀንሽ ፍሬ ብሩክ ነው ነበር ያላት። የእመቤታችን ወዳጆች ፍቅሯ የሞላላቸው ክብሯን የተጎናጸፉ ሁሉ ቢያንስ በቀን 64 ጊዜ በእድሜዋ ልክ ቅድስት ሆ ለምንድን እያሏት ይውላሉ። ይህ ለእመቤታችን የሰጠ ቅድስና ለልጆቹ ይተርፋል። ቅድስቶ ለምን ይልን ቅድስት አለ ለጸት ክብርት ልዩ ሲል ነው። ቅዱስ ያሬድ ዛሬ ሌሊት በሚዘምረው መዝሙሩ ገናዩ ለእግዚአብሔር ወፀውኡ ስሙ ወንግሩሙ ለአሕዛብ ምግባሩ ሀቡ ስባተ ለስሙ አክብሩ ሰንበት ተገብሩ ጽድቀ ዝግቡ ለክሙ መዝገበ ዘበሰማያት ሀ ጻጼ እያማስሎ ወይረከቡ ሰራቂ ድልዋኒኪሙ ሀርሁ ዘመላእሉ ሀሌዩ ሀበሃሉ ክርስቶስ ትርጉም ለእግዚአብሔር ሰገዙ ስሙን ጥሩ ስራውን ለአሕዛብ ንገሩ ለስሙ ምስጋና አቅርቡ ሰንበትን አክብሩ እውነትንም አድርጉ ብል የማያበላሸው ሌባም የሚያገኘው በሰማያት ያለ መስገብን ለእናንተ ሰብስቡ ተዘጋጅታችሁ ተቀመጡ ክርስቶስ ወዳለበት